የኸሊፋው ዓሊ ኩታ እስላም ፍትህን በተጨባጩ ዓለም መኖር የቻለ እምነት ነው። በፍርድ አደባባይ እውነትን ይዞ በመገኘታቸው ለጠላቶች ሳይቀር በፍትህ ፈርዷል። መሰረታዊ መርሁ የሚከተለው መለኮታዊ ቃል ነውና ህዝቦችን መጥላት ባለማስተካከል ላይ አይገፋፋችሁ፣ አስተካክሉ። ማስተካከል ለአላህ ፍራቻ የቀረበ ነውና አልማኢዳ ቁጥር 8 በኸሊፋው ዓሊ ኢብኑ አቢ ጣሊብ የኸሊፋ ነዘመን የተከሰተው የፍርድ ቤት ጉዳይ በእስላም ያለፈውን ፍትህ ያሳያል ብዬ ስላመንኩ ይቺን ታሪክ ላካፍላችሁ ወደድኩ። ኸሊፋው ዓሊ በወቅቱ የእስላማዊ ግዛት ጠቅላይ ገዢና ዋና አስተዳዳሪ ነበሩ። ከእለታት አንድ ቀን ኩታቸውን ፈረሳቸው ላይ እንዳስቀመጡት ወደ ቤት ይገባሉ። ፈረሷ ከግቢው ወጥታ ያገኛት አንድ አይሁድ ኩታዋን ከፈረሷ ጀርባ ላይ ያነሳል። ይህንንም ስርቆት ሲፈጽም የተመለከተው ማንም አልነበረም። ኸሊፋው ከቀናት በኋላ ይኸው አይሁድ ኩታዋን ለብሶ ይመለከቱታል። የእርሳቸው ኩታ መሆኗን ለሰውየውም ይነግሩታል። በፍጹም ብሎ ይክዳል። ኢማሙ የባለቤትነት ጥያቄ በማንሳት ሹረይህ አልቃዲ የተሰኙ የዘመኑ ዕውቅ ዳኛ ዘንድ ክስ ይመሰረታሉ። ችሎት ተሰይሞ ጉዳዩ መታየት ጀመረ። አልይ ሆይ፣ ይህች ኩታ ያንተ ስለመሆኗ ማስረጃ አለህን? ዳኛው ዋና አስተዳዳሪውን ጠየቁ። የኸሊፋው ዓሊን ስም ሲጠሩ እንኳን በክብር ስማቸው አልጠሩም። በነጠላ ስማቸው መጥራታቸው ሁሉም ሰዎች በፍትህ አደባባይ እኩል እንደሚታዩ ለማሳየት ነበር። አልይም ሲመልሱ አዎ አለኝ አሉ። ዳኛውም ማስረጃህን አቅርብ ብለው አዘዙ። አልይም ልጄ፣ ይህች ኩታ የኔ መሆኗን ይመሰክራል አሉ። ዳኛውም ልጅ ለአባት የሚሰጠው ምስክርነት አንቀበልም በማለት የልጅየውን የምስክርነት ማስረጃ ውድቅ አደረጉ። ሌላ ምስክር አለህ ሲሉም ዳኛው ሌላ እድል ሰጡ። ኢማሙም የለኝም ሲሉ መለሱ። ዳኛውም ወደ ተከሳሹ ዘወር አሉና አንተ ስለመሆኑ ማስረጃ አለህ ሲሉ ጠየቁት። ንብረቱ ያለው በእጄ ነው፣ ሌላ ምን ማስረጃ ያስፈልገኛል ሲል አይሁዱን መለሰ። ዳኛውም ሁለቱን ወገን ካዳመጡ በኋላ ማስረጃ ማቅረብ ያለበት ከሳሽ ነው፣ ከሳሽ ደግሞ የእርሱ ስለመሆኑ ያቀረበው ምንም ማስረጃ የለም። በመሆኑም ይህች ኩታ በእጁ ላይ የተገኘችው ግለሰብ ንብረት ነች ብለን ወስነናል የሚል ውሳኔ አሳለፉ። ኸሊፋው ፍርዱን በጸጋ ተቀብለው ወደ ጉዳያቸው አመሩ። አይሁዱ የሰማውን ማመን አቃተው። እኔ ከሙስሊሞች ዋና አስተዳዳሪ ጋር ተሟግቼ ለእኔ ተፈረደ? ውስጡ በአግራሞት ተውጧል። ህሊናው የሚያነሳበትን ፈታኝ ጥያቄ መቋቋም አልቻለም። ኸሊፋው ዓሊይን ከኋላ ተከተላቸውና አንተ የሙስሊሞች መሪ ሆይ፣ ይህች ኩታ በእርግጥም ያንተ ነች። ከአመዳሟ ፈረስህ ጀርባ ላይ ነበር ያነሳኋት። ዛሬ የተመለከትኩት የጥንት ዘመን ነቢያትን ሥራ ነው። እኔም ከዛሬ ጀምሮ እስልምናን ተቀብያለሁ። አሽሀዱ አን ላኢላሀ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሲል የምስክርነት ቃሉን ሰጠ። ኸሊፋው ዓሊ በሰሙት ነገር በጣም በመደሰት እኔም ደግሞ ይህችን ኩታ በስጦታ አበርክቼልሃለሁ አሉት። እስልምና የሰጠንን ጌታ ልናመሰግን ይገባል እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።